السلام عليكم ورحمة الله وبركاته አዳዲስ እስላማዊ ዳዋዎች ወቅታዊ መረጃዎች እንዲሁም የተለያዩ እስላማዊ ቪዲዮዎች እንዲደርሳችሁ Subscribe ያድርጉ የደውል ምልክቱንም ይጫኑ السلام عليكم ورحمة الله وبركاته ውድ አሊፍ ሚዲያ ቤተሰቦች እንዴት ናችሁ በዛሬው መሰናዳችን የምንቃኘው የአቢ ሁረይራ رضی الله عنه ታሪክ ይሆናል አብራችሁን ሁኑ አቡ ሁረይራ ለሙስሊሙ ህብረተሰብ ከ5374 በላይ ሐዲሶችን ጠብቆ አቆይቷል የታሪክ ሊቃውንት አን አቢ ሁረይራ رضی الله عنه قال رسول الله صلى الله عليه وسلم በዚህ አረጋ ማካኝነት ከኢስላም የመጀመሪያ ታሪክ አንስቶ እስከ አሁን ድረስ በቢሊዮን የሚቆጠሩ ሙስሊሞች አቡ ሁረይራ የሚለውን ስም ሊለምዱ ችለዋል በነግግሮችና በትምህርቶች በጁማአ ኹጥባዎችና በአውደ ጥናቶች በሐዲስ በፊቅህና በታሪክ መጻፍ አቡ ሁረይራ የሚለው ስም በዚህ መልኩ ይጠቀሳል በእሳቸው አስደናቂ ጥረቶች አማካኝነት በሺዎች የሚቆጠሩ ሐዲሶች የረሱል ሰለላሁ ዐለይሂ ወሰለም ንግግሮች ለቀጣዩ ትውልድ ተላልፈዋል በሐዲስ ዘጋቢዎች መዝገብ ውስጥ የእሳቸው ስም ዝርዝር ግንባር ቀደም ነው ከእሳቸው ቀጥሎ عبدالله ابن عمر رضي الله عنه انس ابن مالك رضي الله عنه ام المؤمن عائشه رضي الله عنه جابر ابن عبد الله ابو سعيد الخدري رضي الله عنهم كاند شيخ بلاي يميونو حديثوچننا غبير انقسقاسيوچن لتولد استلالفوال ابو هريره اسلمنا نيتقبلوت اساچو يميگنيو بس دوس يتبالو نجد مري بهونو طفيل ابن عمر اماكانينت نو የደውስ ጎሳ አባላት ይኖሩ የነበሩት በደቡብ አረቢያ የቀይ ባህር ዳርቻን ተከትለው ባለው ክልል ውስጥ ነው። ጡፈይል ነብዩን ሰለላሁ ዐለይሂ ወሰለም ከተገናኘና በእሳቸው ተልእኮ የመጀመሪያ አመታት ውስጥ ሙስሊም ከሆነ በኋላ ወደ መኖሪያ ሰፈሩ በተመለሰ ጊዜ ጥሪውን ከተቀበሉት የመጀመሪያ ሰዎች አቡ ሁረይራ አንዱ ነበር። በድሮ እምነታቸው ላይ ለረጅም ጊዜ ችክ ብለው እንደቆዩት አብዛኛዎቹ የደውስ ተወላጆች አልነበሩ። ጡፈይል በደጋሚ መካ በሄደ ጊዜ አቡ ሁረይራም ረዲየላሁ ዐንሁ ተከተሉ። እዚያም የነበሩት ነብይ ሰለላሁ ዐለይሂ ወሰለም የማግኘት ክብርና እድልን ተጎናጸፉ። ረሱል ሰለላሁ ዐለይሂ ወሰለም እንዲህ ሲሉ ጠየቁት። ስምህ ማን ነው ሲሉ ጠየቁት። እሳቸውም አብዱሽምስ ወይንም የጸሃይ ባራ ብለው መለሱለት። ረሱል ሰለላሁ ዐለይሂ ወሰለም ከዚህ ይልቅ አብዱራህማን ብትባልስ አሉት። እሺ ያአላህ መልእክተኛ አብዱራህማን ይሁንልኝ በማለት መለሱ። ይሁንና አብዱራህማን ይበልጥ የሚታወቁት አቡ ሁረይራ በሚለው ቅጽል ስም ነው። የቃሉ ቀጥተኛ ትርጉም የድመት አባት ማለት ሲሆን ሲያሚውን ያገኙት ድመቶችን ይወዱና ከልጅነታቸው ጀምሮ አጫዋች ድመት ያረቡ ስለነበር ነው። አቡ ሁረይራ ለበርካታ አመታት የቆዩት በጢሃማህ ሲሆን ከሂጅራ በኋላ በ7ኛው አመት መጀመሪያ ላይ ነበር ከሌሎች ጎሳዎች አባላት ጋር ሆነው መዲና የገቡት። በዚያ ጊዜ ነብዩ ሰለላሁ ዐለይሂ ወሰለም ወደ ሃይበር ዘመቻ ሄደው ነበር። አቡ ሁረይራ ረዲየላሁ ዐንሁ ምግብና ሌሎች መሰረታዊ ቁሳቁሶች ስላልነበራቸው ከአህለስ ሱፋህ ሰዎች ጋር ተቀላቅለው ማረፊያቸውን መስጂድ አደረጉ። ልጅም ሚስትም አልነበራቸው። ይሁንና ከሙሽሪትነት ወይንም አጋሪነት ያልተቀላቀለችው እናታቸው አብራቸው ነበረች። እናታቸው ሙስሊም እንድትሆን በጽኑ ይመኙና ዱዓ ያደርጉላት የነበረ ቢሆንም ማንገራገሯ አልቀረም። አንድ ቀን በአንድ አላህ ብቻ እንድታምንና የአላህንም ነብይ እንድትከተል ሲመክሯት ስለ ነብዩ አንዳንድ ቃላትን ተናገረች። አቡ ሁረይራ እጅግ አዘኑ። አይናቸው እንባ እንዳቀረረ ወደ ረሱል ሰለላሁ ዐለይሂ ወሰለም ሄዱ። ረሱልም አንተ አቡ ሁረይራ ለመሆኑ ምን ያስለቅሰሃል አሏቸው። እናቴ እስልምና እንድትቀበል ከመግፋፋት ወደ ኋላ ቢያላውቅም እሷ ግን ሁልጊዜ በንቀት ተቃወመኛለች። ዛሬም እንደገና ብነግራት የማልወዳቸውን ቃላቶች ከርሷ ሰማው። የአቡ ሁረይራ እናት ልብ እስላምን ለመቀበል እንዲጋራ ሁሉንም ማድረግ የሚችለው አላህ ሱብሃነ ወተዓላ ይለምኑልኝ ሲላ አቡ ሁረይራ ረሱል ሰለላሁ ዐለይሂ ወሰለም ተማጸኑ። ረሱል ሰለላሁ ዐለይሂ ወሰለም የአቡ ሁረይራን ጥያቄ በመቀበል ዱዓ አደረጉለት። ከዚያ በኋላ ስለሆነው አቡ ሁረይራ ረዲየላሁ ዐንሁ ሲናገሩ ወደ ቤት ሲሄድ በሩ ተዘግቶ አገኘው። የሚቀዳና የሚፈሱ ሐድም ጽሰማው
ወደ ቤት ለመግባት ስሞክር እናቴ አንተ አቡ ሁሪራ እዛው ቆይ አለችኝ። ከዚያ ልብሷን ከለበሰች በኋላ ግባ አለችኝ። ገባሁ። ከአላህ በስተቀር በሐቅ የሚገዙት ሌላ አምላክ እንደሌለ መሰክራለሁ፣ ሙሐመድ የሱ አገልጋይና መልእክተኛ መሆኑንም መሰክራለሁ በማለት ቃሏን ሰጠች። ቀደም ብዬ በሐዘንና እያለቀስኩ እንደሄድኩት ሁሉ አሁን ደግሞ የደስታ እንባ እያፈሰስኩ ወደ ነብዩ ሰለላሁ ዐለይሂ ወሰለም ተመልሼ ሄድኩና የአላህ መልእክተኛ ሆይ የምስራች ዜና አለኝ። አላህ ሱብሃነ ወተዓላ የርሰውን ዱዓ ተቀብሎ የአቡ ሁረይራን እናት ወደ ኢስላም መርቷታል አልኳቸው። አቡ ሁረይራ ረዲየላሁ ዐንሁ ነብዩን ሰለላሁ ዐለይሂ ወሰለም ሲበዛ ወደዷቸው፣ ውለታ ለመክፈልም ፈለጉ። የፀሐይን ጨረር ሁሉ የያዘ የሚመስላቸው የነቢዩ ሰለላሁ ዐለይሂ ወሰለም ፊት ማየትና ንግግራቸውን ማዳመጥ በጭራሽ ሰልችቷቸው አያውቅም። ላገኙት መልካም እድል ዘውትር አላህን ያወደሱትና ለራሳቸው አቡ ሁረይራን ወደ ኢስላም ለመራው አምላክ ምስጋና ይገባው፣ ለአቡ ሁረይራ የነቢዩ ሰለላሁ ዐለይሂ ወሰለም ጓደኝነት እንዲያገኝ ለረዳው አምላክ ምስጋና ይድረሰው ይሉ ነበር። አቡ ሁረይራ ረዲየላሁ ዐንሁ መዲና ከደረሱበት ወቅት ጀምሮ እውቀት ለመሰብሰብ ልባቸውን ክፍት አድርገው ነበር። የረሱል ሰለላሁ ዐለይሂ ወሰለም ታዋቂ ጓደኛ ዘይድ ኢብኑ ሳቢት ረዲየላሁ ዐንሁ የሚከተለውን ተናግረዋል። አቡ ሁረይራና እኔ ሌላ ጓደኛዬ መስጂድ ውስጥ ዱዓ እያደረግን ሳለን ረሱል ሰለላሁ ዐለይሂ ወሰለም መጡ፣ ከኛ ጋር ተቀላቀሉ። እኛ ዝም ስንል እሳቸው ስታደርጉ የነበረውን ቀጥሉ አሉ። ስለዚህ ጓደኛዬና እኔ አቡ ሁረይራ ረዲየላሁ ዐንሁ ከማደርጋቸው በፊት ለአላህ ዱዓ አደረግን። ነቢዩም ሰለላሁ ዐለይሂ ወሰለም ለዱዓችን አሚን ማለት ጀመሩ። ከዚያም አቡ ሁረይራ ረዲየላሁ ዐንሁ ጌታዬ ሆይ ሁለቱ ጓደኞቼ የጠየቁትን እጠይቅሃለሁ፣ እንዲሁም የማይረሳ እውቀትን እለምንሃለሁ በማለት ዱዓ አደረጉ። ረሱል ሰለላሁ ዐለይሂ ወሰለም አሚን አሉ። ከዚያም እኛ አላህን የማይረሳ እውቀት እለምነዋለን ስንል ረሱል ሰለላሁ ዐለይሂ ወሰለም የደወሱ ወጣት ከእናንተ በፊት ይህንን ለምኗል አሉ። ሰላሙ አለይኩም ወራህመቱላሂ ወበረካቱ። አዳዲስ እስላማዊ ዳዕዋዎች፣ ወቅታዊ መረጃዎች እንዲሁም የተለያዩ እስላማዊ ቪዲዮዎች እንዲደርሳችሁ ሰብስክራይብ ያድርጉ፣ የደውል ምልክቱንም ይጫኑ።